ፍትህ ሚኒስቴር ባለፉት 6 ወራት ቴክኖሎጂን በማስፋፋት ስራዎችን ለማፋጠንና የአገልግሎት አሰጣጥን ለማቃለል በተጠሪ ተቋማቱ የተጀመሩ ስራዎች ሊጠናከሩ እንደሚገባና ሚኒስቴር መስሪያ ቤቱ የተሰሩ የተለያዩ ስራዎች ዘላቂ ድጋፍ ሊደረግላቸው እንደሚገባ ነው የህግና ፍትህ ጉዳዮች ቋሚ ኮሚቴ ያስታወቀው። ሚኒስቴር መስሪያ ቤቱ 6ኛ የህዝብ ተወካዮች ምክር ቤት 3ኛ ዓመት የሥራ ዘመን 13ኛ መደበኛ ስብሰባ ባቀረበው ሪፖርቱ ከ13470 የክስ መዛግብት ውስጥ ለ3503 መዛግብት ውሳኔ መስጠቱን ነው የተገለጸው። ፍትህ ሚኒስቴር ባቀረባቸው ሪፖርቶች በግማሽ ዓመቱ በሰራቸው ውጤቶች ተገኝተዋል ቢባልም በምክር ቤቱ አባላት የታዩ ክፍተቶች የተነሱ ሲሆን በተለይም የእስረኞች የመሠረታዊ ፍላጎት፣ የዋጋ ንረትና የፍትህ አሰጣጥ መዘግየትና ዘመናዊ የመረጃ አያያዝ አጠቃቀምና የስርጭት ክፍተት ስራ በአግባቡ ባለመሰራቱ ለማህበረሰቡ እንግልት እየፈጠረ እንደሚገኝ ነው የተገለጸው። የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ባቀረቡት ሪፖርት በአጠቃላይ በግማሽ ዓመቱ በተቋሙ የተሰሩ ስራዎች የሚበረታቱ ቢሆንም ወደ ተቋሙ የሚመጡትን መመሪያዎች ከመፈተሽ አንጻር ችግሮች እንዳሉ ተናግረዋል። መመሪያዎች ለመፈተሽ ከመመዝገባችን በፊት ለመፈተሽ ያለን አቅም ያለን የሰው ኃይል በጣም ውሱን መሆኑ አንድ ተግዳሮት ሆኗል። ብቃት ያለው አቅም ያለው እነዚህን ሰነዶች መርምሮ ፈትሾ ለማየት የሚችል አዋጆችም ይመጣሉ፣ ደንቦችም ይመጣሉ። አሁን ደግሞ መመሪያዎች ሲመጡ የስራውን ሸክም በሚገባ ለመሸከም ተጨማሪ አቅም መገንባት እንዳለብን ተረድተናል። ባለፉት 3 አስርት ዓመታት የሀገሪቱ ሀብት በተለያዩ አካላት እየተመዘበረ እንደሚገኝ የገለጹት ቋሚ ኮሚቴው ሚኒስቴር መስሪያ ቤቱ ስራዎችን ዲጂታላይዜሽን የማድረግ ጅምር ተግባሩ እንዲፋጠን የመንግስት ሀብትን የሚያባክኑ አካላትን ተጠያቂ ለማድረግ የተሰሩ ስራዎች በቂ ስላለመሆናቸው ነው ያነሱት። በውጭ ሀገር የሚገኙ ከወንጀል ጋር የተገናኙ ንብረቶችን የማስመለስ ስራ በአዋጅ ቁጥር 1263 2014 አንቀጽ 2 ላይ መሰረት ለሚኒስቴር መስሪያ ቤቱ የተሰጠ ስልጣን በመሆኑ በዚህ ረገድ የተሰራ ስራ ካለ ማብራሪያ ቢቀርብ። በሀገራችን ያሉ ህጎች ሳይሻሻሉ ረጅም ጊዜ በመቆየታቸው የተለያዩ ቅሬታዎች እየተነሱ ስለሚገኙ ሲሻሻሉ አሁን በደረስንበት የእድገት ደረጃና ቴክኖሎጂ ጋር አብሮ ለማስኬድና እንዲሁም ፍትህና የህግ የበላይነት እንዲረጋገጥበት ታስቦ እየተዘጋጀ ነው ወይ? በሚኒስቴር መስሪያ ቤቱ የመጀመሪያ ግማሽ ዓመት በህግ የተፈለጉ ከሀገሩ የሚጠፉ ወንጀለኞችን ተጠያቂ ለማድረግና ወንጀለኛን አሳልፎ የመስጠትና ተጠያቂ ለማድረግ የሚያስችል ስምምነት ከተለያዩ ሀገራት ጋር መደረሱን ነው የተገለጸው። ተጠርጣሪዎች የሚሸሹባቸውን ሀገራት በመለየት ከነዚህ ሀገራት ጋር ወንጀለኛን አሳልፎ የመስጠት እንዲሁም አጠቃላይ በህግ ጉዳዮች ላይ በፍትህ ጉዳዮች ላይ የሚደረግ ተቋማዊ ትብብርን የሚያሳልጡ የማዕቀፍ ስምምነቶችን ለማድረግ በዚህ ረገድ ባለፈው በጀት ዓመት ከተባበሩት አረብ ኤምሬት ጋር ይህንን አይነት ስምምነት ተደርጓል። በቅርቡ ከደቡብ አፍሪካ ጋር ተደርጓል። ከቻይና መንግስትም ጋር ተመሳሳይ ስምምነት ለማድረግ በሂደት ላይ እንገኛለን። በክልል ፍትህ ቢሮና በጠቅላይ አቃቤ ህግ ጋር በትራንስፎርሜሽን እቅድ አተገባበር ዙሪያ መግባባቶች መታየታቸውና የሚበረታቱ ተግባራት መሆኑን የተናገሩት የህግና ፍትህ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ እጸገነት መንግስቱ ናቸው። የፍትህ ሴክተር የትራንስፎርሜሽን መርሃ ግብር እውን እንዲሆን በበጀት ዓመቱ እየሰራቸው ያሉ ስራዎች እጅግ በጣም የሚበረታቱ ናቸው። እንግዲህ ይህ የፍትህ ትራንስፎርሜሽን መርሃ ግብር በፍትህ ተቋም ውስጥ ልናሳካቸው ያሰብናቸው በጣም በርካታ ግቦች በተለይም ህዝባችን የሚጠይቀውን ፍትህ ለመስጠት በጣም ወሳኝ ጉዳይ እንደመሆኑ እስከታች ድረስ እንዲወርድ ክልሎች፣ የሚመለከታቸው ባለድርሻ አካላት በዚህ ጉዳይ ላይ ተቀናይተው ስራ እንዲሰሩ ተቋሙ እየሰራ ያለው ስራ በጣም የሚያበረታታ ነው። የሚነሱ ችግሮችን በበጀት ዓመቱ ቀሪ ግማሽ ዓመት ክፍተቶችን በማረምና የአሰራር ሂደቶችን በመረጃ ላይ የተመሰረተ ጠንካራ የክትትልና ድጋፍ ስርዓት መዘርጋት ቀጣይ ስራ መሆኑ ተመላክቷል።